ሰላማችሁ ይበልልኝ ውድ ያገሬ ልጆች እንዴት ናችሁ? ሁሉ መልካም ነው? ሁሉ ሰላም ነው? አብራችሁኝ ቆዩ። ስትወዱት ስታዩ ዋው ስትሉ ኦኬ ሰብስክራይብ አድርጉ ቻናሌን። የደወል ምልክቷን ደግሞ ንኩ። ሁሌ ማውጣው ቪዲዮ እንዲደርሳችሁ ማለት ነው፣ እንዳያመልጣችሁ ማለት ነው። ቋንቋም ይጠቅም ነገር የተማማርን አብረን እናድጋለን ማለት ነው። I hope you guys are doing great. ሁሉ ሰላም ሁሉ መልካም እንደሆነ ተስፋ አደርጋለሁ። So let's get to ወደ ዛሬ ትምህርታችን እንሂድ። Let's get started. ዛሬ ስለ present tense ማለት ባለፈው ቴንሶችን እናያለን በተባባልነው መሰረት ማለት ነው። ማለት ለያይተን ባለፈው ሙሉ present tense ሶስት አይነት ኖርማሊ ሶስት አይነት ቴንሶች አሉ ብለናል። present tense, past tense እና future tense አይደለ? ከዛ በኋላ በpresent tense ደግሞ ውስጥ ሌላ አራት ቴንሶች አሉ። በpast tense ውስጥም ሌላ አራት አይነት ቴንሶች አሉ። በfuture ደግሞ ሶስት አይነት እና ባለፈው ይሄንን ያየነው ዘርዝረን ነገሮችን እንደዚህ አይተናል ማለት ነው። እንደዚህ ከፋፍለን ዛሬ ደግሞ ወደ ጥልቅ ገብተን ማየት እንጀምራለን። በተነጋገርነው መሰረት ዛሬ present tenseዎችን ነው የምናየው ማለት ነው። ከዛ በኋላ ደግሞ በሚቀጥለው እንደነገርኳችሁ past tenseዎችን እናያለን። ከዛ በኋላ ደግሞ future tenseዎችን እናያለን። ከፋፍለን እናያለን ዛሬ ማለት ነው። So present tense, right? present tenseዎች ስንት አይነት present tenseዎች አሉ? አራት አይነት, right? Simple present, present progressive, okay? Simple present, present progressive. ከዛ ደግሞ ጽፈዋለሁ present perfect ይባላል። ከዛ ደግሞ present perfect progressive ወይም ደግሞ present perfect continuous. Okay, present progressive በሌላ ስሙ present continuous tense ይባላል። Okay? Simple present, present progressive, present perfect እና present perfect continuous. እሺ ከsimple present እንጀምር። right? simple present ምንድነው ማለት? አሁን ይሄ ክፍል ለምንድነው በጣም ጠቃሚ የሆነው? ባለፈውም ትንሽ ሸረፍ አድርጌ ተናግሬያለሁ። ይሄ ክፍል ይሄ ቴንሶችን ማየት በጣም ጠቃሚ የሆነው ምንድነው? ስንናገር ብዙ ጊዜ ታይም ይሄ የምናገርበትን ይሄ ታይሙን ይሄ መቼ የሚለውን ጥያቄ የሚመልስ ትምህርት ክፍል ነው። በጣም ጠቃሚ ነው ማለት ከሰዎች ጋር ስንነጋገር እንዲረዱን ማለት ነው። እንዲረዱን ይሄ መቼ የሚለውን ነገር የሚገልጸውን የንግግር አይነት በትክክለኛው መልኩ መናገር አለብን። ሐላፊ ከሆነ በሐላፊ ጊዜ መናገር አለብን እንጂ ፕሬዘንቱን ትላንት ላደረግነው ነገር ለምሳሌ I often drink coffee ብለን ትላንት ነው የጠጣሁት ለማለት ፈልገን እንዲህ ብንል ሰው የሚረዳን ዛሬ አሁን ኖርማሊ የምታረጉት ነገር እንደሆነ ሁሌ የምታረጉት ነገር እንደሆነ ነው የሚረዳችሁ እንጂ ትላንት ያረጋችሁት ነገር እንደሆነ አይረዳችሁም። ስለዚህ በትክክለኛው መልኩ በጣም ከሰው ጋር ኮሚኒኬት ስናደርግ በጣም ኢምፖርታንት የሆነ ክፍል ስለሆነ በደንብ በጥልቀት ለተነጋገርነው ባለፈው በጥልቀት ገብቻ አስተምራችኋለሁ። ኦኬ simple present ወይም ደግሞ ስንገልጸው simple presentን regular habits ወይም routines, right? ምን ማለት ነው? regular habits ማለት ሁሌ የምናደርገው habit የሆነ የኛ የሆነ ነገር ሁሌ የምናደርገው ነገር, right? በተደጋጋሚ የምናደርገው ነገር routinesም እንደዛ ነው። በቃ routines እንደዛ ነው። ሁሌ የምናደርገው ነገር ማለት ተደጋጋሚ ሁሌ ዛሬ አድርገነው የምናቆመው ሳይሆን ወይ ደግሞ በአሁን ሰዓት ብቻ እያደረግነው ያለ ነገር ሳይሆን ተደጋጋሚ ብዙ ጊዜ የምናደርገው ነገር ማለት የተለመደ የኛ ነገር የተለመደ ያ ጥሩ አማርኛ የተለመደ የኛ ነገር simple present ይባላል። ባለፈው እንደነገሩ ብዙ ጊዜ እነኚህ አረፍተ ነገሮች በምን አይነት ወርዶች በምን አይነት ኪወርድ ልበል በምን አይነት ቃላቶች ይገነባሉ? ብዙ ጊዜ ላይገቡም ይችላሉ። እነኚህ ቃላቶች ግን ብዙ ጊዜ always, usually, often, never, sometimes እነኚህ ቃላቶች always, usually, often, never, sometimes እነኚህ ቃላቶች ስንጠቀም ብዙ ጊዜ present simple presentን እየወከልን ነው ማለት ነው። right? ወደ ምሳሌዎቹ እንሂድ። example I often drink coffee
right ለምሳሌ እኔ በጣም ካፊ ጠጣለሁ ጠዋት ስነሳ ጠጣለሁ ካፊ መሃል ላይ ደግሞ ስፔሻሊ በጣም ብዙ ስራ ካለኝ ማለት ነው መሃል ላይ ወደ ከምሳ በኋላ ማለት ነው ጠጣለሁ ማለት ነው ካፊ እና I often drink coffee this is what I do every time ማለት like ሁሌ የማረገው ነገር ነው right ለምሳሌ በቀን ውስጥ every day I often drink coffee every day ለምሳሌ እዚህ ጋር every day መግባት ይችላል ወይ ደግሞ usually ለምሳሌ በoften ቦታ I always drink coffee ማለት እችላለሁ ሁሌ ጠጣለሁ ማለት ነው I usually drink coffee in the morning ምናምን ማለት ትችላላችሁ I never drink coffee ካልኩኝ ደግሞ coffee ምንድነው ካፌ መቼም አልጠጣም ማለት ነው I sometimes drink coffee ካልኩኝ ደግሞ አንዳንዴ ካፌ ጠጣለሁ ማለት ነው right ወይ ደግሞ I drink coffee sometimes yeah ስለዚህ like routine ሳይዋ አለው አያችሁ okay እኔ often drink coffee ጠጣለሁ በደንብ ስተረጉሞ ማለት ነው okay ሁለተኛው bad driving causes many accidents right many accidents በምንድነው የሚፈጠሩት በመጥፎ መንዳት ጥሩ ሳንነዳ ስንቀር ብዙ ጊዜ አደጋ ይደርሳል አይደል ስለዚህ bad driving ጥሩ አለመንዳት ወይ ደግሞ መጥፎ መንዳት ወይ ጥሩ አለመንዳት causes አያችሁ s cause አሁን ለምሳሌ cause ምንድነው ኖርማል verb ነው አይደል causes የሚለው it causes የሚለው ባለፈው የተነጋገርነው በፊት ትምርታችን ላይ የተነጋገርነው s የሚገባባቸው third person singular የሚባሉት ማለት ነው it she እና he s ነው ይወስዳሉ በpresent tense ጊዜ በsimple present ጊዜ ማለት ነው ስለዚህ cause ሳይሆን causes right አንዳንድ ሰዎች እንደዚህ አይነት ነገር ትንሽ even እንግሊዝኛ እንኳን የሚናገሩ ጥሩ ማለት ደና የሚናገሩ ሰዎች ምናቃቸው ሊሆኑ ይችላሉና እነኛ ሰዎች አንዳንዴ እንደዚህ አይነት ነገሮችን ትንሽ ነገር ነው ግን ስተት ነው ሲሳሳቱ እናያለን ለምሳሌ made driving cause ምናምን ሊሉህ ይችላሉና እነኚህ ነገሮች take care ማድረግ አለብን bad driving causes you know because bad driving ማለት it የሚለውን የሚወክል ነው third person singular ማለት ነው ስለዚህ bad driving causes many accidents right ብዙ አደጋዎች ይፈጥራሉ መጥፎ መንዳት okay simple present normally ማለት ነው አሁን ለብራይን ብዙ ጊዜ የተለመደ ነገር ነው አይደል ለዛ ሶስተኛ ምሳሌ my parents live in a small flat አያችሁ አሁን ወላጆቼ የሆነ small ትንሽዬ ፍላት ውስጥ ነው የሚኖሩት right ስለዚህ ሁሌ የሚያደርጉት ነገር ነው ሩቲን ነው አይደል በቃ ይኖራሉ የሆነ ቦታ በቃ ትላንት ኖሩ አይደለም ይያልኩ ያለሁት ወደፊት ይኖራሉ አይደለም ወይ ደግሞ አሁን እየኖሩ ነው የሚባል ነገር ደግሞ የለም አይደል ስለዚህ ሁሌ የሚኖሩበት ነገር ነው እየተናገርኩ ያለው my parents የኔ ወላጆች live single plural ስለሆነ my parents የሚለው they የሚለውን ይወክላል አለ personal pronoun ምንድነው they የሚለው my parents ስለዚህ they plural ነው ስለዚህ live እንደሆነ ይቀራል my parents live in a small flat right የሆነ ትንሽ ፍላት ውስጥ ነው የሚኖሩት ወላጆች simple present ይሄ ነው በቃ በጣም ቀላል ነው subject ታረጋላችሁ subject ለምሳሌ I subject ነው my parents subject ነው bad driving subject ነው subject ከዛ verb እንዳለ በpresent ይቀርባል ማለት ነው በpresent tense ይቀርባል verb right live present live ነው past live past lived ነው እንደምታውቁት past participle lived ነው ሶስት አይነት አለው አይደል ስለዚህ my parents ከሆነ ዋናው present tense ነው ይወስዳል live in a small flat በቃ ይሄ ነው present tense simple present ይቅርታ simple present ይሄ ነው አሁን ወደ ሁለተኛው need ወደ present progressive እሺ present progressive ወይም ደግሞ present continuous tense የምንለው normally የሚገነባው በምንድነው subject እዚህ ጋር ይሄ ብዙ subject የሚለውን ራሳችሁ ተኩተው ደግሞ ተናግሬ ያለው ግን ብዙ እንትን ስላልሆነ አልጻፍኩትም ይሄኛው ግን ትንሽ መዘርዘር ስላለበት ጽፌዋለሁ present progressive subject ከዛ plus verb to be ሁሌ verb to be ይገባ present progressive ላይ verb to be ታስታውሳላችሁ አይደል I ከሆነ am she ከሆነ is verb to be በpresent
ሲሆን ማለት ነው she was now past እና ገብቷቸዋል ይሄ ነው verb to be ምንለው ያው እናውቃለን አይደለ I am she is he is ምናምን ይያል የምንገልጸው ማለት ነው verb to be ከዛ verb ing አያችሁት verb ing እንደዚህ ነው የሚገነባው ፎርሙላው ይሄ ነው ማለት ነው የpresent progressive ወይም present continuous ምንን ይገልጻል actions happening now በአሁን ሰዓት እየተፈጠረ ያለ አክሽን ወይ ደግሞ in progress ለዛ ነው progressive የተባለው በፕሮግረስ ያለ አክሽን ኦኬ በአሁን ሰዓት እየተፈጠረ ያለ ወይ progressive እሺ my sister is waiting for the bus right የኔ እህት አያችሁ verb to be is ባለፈው ገረፍ አድርገዋለሁ እነኚህ ነገሮች አሁን ግን በጥልቅ ስለምንገባ ነው is verb to be አያችሁ she የሚለው my sister she ነው አይደለ my sister she is verb to be waiting for wait የሚለው መጠበቅ verb ing አያችሁ waiting for the bus እየጠበቀች ነው አሁን እየተፈጠረ ያለ ነገር ነው ሀቢት አይደለም ወይም ደግሞ ሩቲንስ አይደለም ሁሌ የምናደርገው ነገር አይደለም አሁን እየተፈጠረ ያለ ነገር ነው right ስለዚህ progress in progress ያልነው ለዛ ነው አሁን እየተፈጠረ ያለ ነገር she is waiting for the bus አሁን እየጠበቀች እኔ ደግሞ ምን እያደረኩኝ ነው ሁለተኛው ምሳሌ I'm teaching English to my students ለተማሪዎቼ ማለት ነው I verb am verb to be I subject ይቅርታ am verb to be teach verb ነው ing ሲገባ teaching ይሆናል ማለት ነው I'm teaching English to my students ለተማሪዎቼ እንግሊዝኛ ያስተማርኩኝ ነው right አያችሁ verb ሶስተኛው ምሳሌ we are ምን እያደረኩ ነው ይቅርታ ሁለተኛው ምሳሌ አሁን በአሁን ሰዓት ምን እያደረኩኝ ነው እያስተማርኩኝ ነው አያችሁ በአሁን ሰዓት እያደረኩ ያሉት ነገር ስለሆነ ሶስተኛው we are watching TV at the moment ብዙ ጊዜ አሁን ለምሳሌ normally at the moment የሚለው እዚህ ጋር present progressive የሚለውን በደንብ የሚገልጽ ነው at the moment በአሁን ሰዓት ማለት ነው ምን እያደረኩ ነው we are watching TV at the moment በአሁን ሰዓት ቴሌቪዥን እያየን ነው ያለ ነው we subject verb to be are watch verb ing ሲገባ watching ይሆናል ማለት ነው right አሁን ይሄ ደግሞ present progressive ነው ማለት ነው ኦኬ አሁን ወደ present perfect እንግባ